ሚኒሊክ ገቢር 3 አድዋ ትዕይንት 1 ፊትበር ከተታዋጅ ጥቅምት 2 1988 ዓመተ ምህረት ተነስ ተከተለኝ ተነስ ምን ይዘፈዝፋል ሚኒሊክ ተከተለኝ ይልሃል ምን ትብያሳቅፋል እኔ ቀድሜሃለሁ ተከተለኝ ይልሃል ሚኒሊክ ተነስ ይልሃል ምን ይዘፈዝፋል ተነስ አዋጅ አዋጅ የደበሎ ቅዳጅ ስማ ስማ መስማሚያ ይንሳ እንዲህ ይልሃል ሚኒሊክ ስማ ከብት በሽታ ባገሬ ጠንቶ ልቤ ቢያዝንም በበሬር ሐዘን ህዳር መዳረሻ ነውና ቀየህን እጠን ምድጃህን ጓዳህን ጓሮህን እጠን ነፍጥ ያለህ በነፍጥህ የሌለህ አካፋና ማረሻህን ደግነህ ተነስ ስንቅህን ሰንቅ ድርቆሽክን አድርቅ እንጀራህን እንዳይሻግት ጥሬ ተልባህን ፈይተህ ነጭ አቡዳስክህንና አብሽክን ቆልተህ እየቅል ፈይተህ በውል ቡኮህ ላይ ቀምም ተነስ ተነስ አባዳኞ ምኒልክ ራስ ዳርጌንና ደጃች ኃይለ ማርያምን ከሆነ ያዛዥ ወልደ ጻዲቅ ጋር እንጦጦና አዲስ አበባ መሽጋችሁ አገር ጠብቁ ብሎ ዛሬ ጥቅምት 2 ቀን ለጦርነት አመራ። አልሰማሃሉት እንጂ ጣሊያኖችንም የአውሮፓ ኃይል ታዛቢዎችንም እጆቻችሁን ከኢትዮጵያችን ላይ አንሱ አስነሱ ብሎ ልኮባቸው ነበር። ምኒልክ አባጤና ይህን ስትሰማ ከናካቴው አገር ሽቶባት ፈነነች እንጂ ጣሊያን። ጠቅላይ ሚኒስትሯ ክሪስፒም ኮንቲ አንቶኒሊ ከአዲስ አበባ ሮማ እንደተመለሰ የጣሊያን ውጭ ጉዳይ ሚኒስቴር ዋና ጸሐፊ አድርጎ ሾመው። በአንቶኒሊ እግር ሲኒዮር ፒያኖ የሚባል ቆንሲል ላክንላችሁ ቢሉንም ምኒልክ አባዳኛው በመጣበት እግሩ መለሰው። ሉዊጂ ካፕሪቺ የሚባል ምክትሉንም የጦር ሚኒስትራችንን ለማቀበል ሲዋትት እጅ ከፍንጅ አግኝተን እዚህ እስር ቤት አስገብተነዋል። ኮንቲ አንቶኒሊና ሲኒዮር ፒያኖም በአውሮጳ ዋና ከተሞች እየተመላለሱ አንድም የጦር መሳሪያ እርዳታ በግዢ ሆነ በስጦታ ለኢትዮጵያ እንዳይሰጣት ተጨማሪ ባላንጣ እያሳደሙብን ነው። አዲሱ የአስመራ ገዢ በኢትዮጵያ ላይ የተላከበት የጣሊያን ጠቅላይ ጦር መሪ ጀነራል ባራቴሪ ባለፈው ሰሞን በጣሊያን ንጉሥ ኡምቤርቶ ዙፋን ቀርቦ ይህን ምኒልክ የሚባል አውሬ በወጥመድ ይዤ ባላመጣልህ ሞቼ እገኛለሁ ብሎ ፎክሮ ዛሬ ከአስመራ ወደ አድዋ ሜዳ እየገሰገሰ ነው። ስሜን ከሰላን ጨምሮ ከኢትዮጵያ አጣመሬ በኃይል ገዛዋለሁ በሚል ሌላ የጣሊያን ወራሪ ጦር የከሰላን ምሽግ ሰባብሮ ሰፈረበት። ምኒልክ አባጤና ግን ሁለታችንም የአንድ አገር አጥንትና ወገነንና በጋራ ጠላታችን ላይ እንተባበርበት ብሎ ለሱዳኑ ካሊፋ መልእክት ልኮበታል። የጣሊያን ጠቅላይ ሚኒስትር ሲኒዮር ክሪስፒ ለኢትዮጵያ ወራሪ ጦር ጠቅላይ መሪው ለጀኔራል ባራቴሪ በላከለት ቴሌግራም የትግሬ ምድር ለጣሊያን ግዛት ክፍት ነውና ለመያዝ ባትችል ያንተው ስንፍና መሆኑን እወቅ። ለጦርነቱ ወጪ ገንዘብ ላክልኝ እያልክ አታስቸግረኝ። ናፖሊዮን ጦርነቱን ያካሄደው ከነኛው ካሸነፋቸው ሕዝቦች እየዘረፈ መሆኑንም አስብና አንተም በዘዴው ተጠቀም የሚል ነበር። በዚህ ላይ ጠቅላይ ሚኒስትር ክሪስፒ ባራቴሪ ላይ ሙሉ እምነት ያሳደረበት ባለመምሰሉ ሌላ የበላይ ጦር መሪ ጄኔራል ባልዴሴሪ የሚባል በጎን ሾሞ ላከ። ለዚህ ነው ባራቴሪ በመሽቀዳደም አድዋ መጓዙ። በአንድ ፊት የተመኘውን የድል ጉጉት ሞገሳ ከባልዴሴራ ቀድሞ ለመንጠቅና ምኒልክ ለየካቲት 23 ዕለት ጊዮርጊስ ዋዜማ የአድዋን ቤተስኪያን ስማሉ ብሎ በማስወራቱ ሰራዊቱ ከሱ ጋር በጸሎት ሲዘጋጅ ድንገት አደጋ ጥሎ አስቀድሞም እንደፎከረው ምኒልክን በወጥመድ ነጥቆ ሮማ ለመላክ ነው ይባላል። ጄኔራል አልቤርቶኒ የተጠደፈደፈ ደርሶ አድዋ እንደጀና አድርጎ በመሽቀዳደም መቀሌን ያዘ። ከመቀሌ አልፎ አምባላጌ መሸገ። ቀደም ቀደም ስማ መስማሚያ ይንሳ ግንባር ጦር ወጊ የአበጋዝ ፊት አውራሪ ገበዩ ጋቦ ሰራዊትና የራስ መኮንን ወልደ ሚካኤል ፋና ወጊ ጦር ከፊት ገስግሶ አምባላጌ ላይ ሰፍሯልና አንተም ተከተል ተብለሃል። ተከተል የሸዋ ሰው እስከ ጥቅምት እኩሌታ ቃዋት ወረይሉ ሜዳ ጠብቀኝ ከተ ብሏል ምኒልክ። ደካማ የሆንክ በጸሎት አግዘኝ። የተቀረኸው ሁሉ አብረኸኝ ካልተነሳ ወሳልተ ከተዘናጋ ይኸው ማርያምን ምሬም አልምርህ ውርድ ከራሴ አማላጅም የለኝም። ይኸው ወገኔ
እግዚአብሔር ያሳይ። እግዚአብሔር የወሰነልንን የባህር ጠረፍ ተሻግሮ የአገርክን መሬት እንደ ፍልፈል የሚቆፍር ነጭ ጠላት መጣብህ። እኔ ምኒልክ ለሞቴ አላዝንም ብሏል። ምኒልክ አንተም ወገኔ አደራህን ለሞትህ እንዳታዝን ብሎሃል። ተከተል፣ የምኒልክን እንጀራ የበላህበት ጠጁም በጋን የቀዳህበት እጅህ መልሶ አይብላህ። የበላህበት ወድህ ዞሮ እንዳይነግስህ። የጣይቱ ቤት ግብር፣ የእንጀራ ክምር፣ የጸጋ ዝክር አይታዘብህ። ቅደም፣ ቀበቶን ቆንጠጥ፣ ሰውነትክን ቀጥ፣ አመልክን ልበጥ አድርገህ ቅደም። የራስ ሚካኤል አቡሻኩር ጦር፣ የራስ ወሌ ብጡል ጦር፣ የራስ ቢትወደድ መንገሻ ቲከም ጦር፣ የራስ መንገሻ ዮሐንስ ጦር፣ የራስ አሉላ ጦር፣ የዋግሹም ጓንጉል ገብረ መድህን ጦር፣ የደጃዝማች ወልዴ፣ የፊታውራሪ ተክሌ፣ የሊቀ መኳስ አድነው፣ የቀኝ አዝማች የታፈሰ ጦር ጥቅምት ስድስት ቀን ቀድሞ ጊዳ ደረሰ። ከምኒልክ ዋና ጦር ጋር ከወሬሉ ቀዋቱ ጫሌ ሜዳ ጥቅምት 21 ቀን ተቀላቀለ። የዋናው የምኒልክ ጦር ቀዳሚ በንግሥተ ነገሥታት ጣይቱ ብጡልና በዘውዲቱ ምኒልክ ደጀን ጦር አጃቢነት ከንጉሥ ተክለ ሃይማኖትና ከፊታውራሪ ሀብተ ጊዮርጊስ ጦር ጋር ከራስ ተሰማ ናደውና ከደጃዝማች በሻህ አቦዬ ጦር ጋር ካፈ ንጉሥ ነሲቡና ከደጃዝማች ውቤ አጥናፍ ሰገድ ጦር ጋር ከቱርክ ፓሻ ታምሬና ከበጅሮንድ ባልቻ ጦር ጋር ከአጋፋሪ ወልድ ገብርኤልና ከአዛዥ ዛማኔል ጦር ጋር ህዳር 25 ቀን የእጁ መርሳን ተሻግሮ ህዳር 30 ጉሊማ ማዶ በትግሬ ምድር ሆርማት ሜዳ አላጌ ግርጌ ገባ። የመቀሌና የአምባላጌ ተራራ ምክትል ጠቅላይ የጣሊያን ጦር አዛዥ ጄኔራል አርሞንዲ ለመቀሌ ምሽጉ ኮሎኔል ጁሴፔ ጋሊያኖን፣ ለአምባላጌ ምሽጉ ማጆር ቶዞሊን በግንባር አዞ ሹሞ ራሱ በደጀንነት ቆመ። ቀድሞ ከጣሊያኖች ጋር ተባብሮ የነበረው ደጃዝማች ባህታ ሐጎስ ከአገሬ ጠላቶች ጋር አልታደምም ብሎ በመንፈስ ኩራት ሰገነይቲ ላይ ቲሊንቲ ሳንጎዌቲን ገድሎ ወደ አላጌ ገስግሶ በሀገርጌ ላይ ከቶዞሊ ጋር እየተዋጋ በክብር ሞተ። ይህ እጁ ፋኖ ዘገየ ሊበን ሆረማት ድረስ መጥቶ ከብዙ ሠራዊት ጋር ለምኒልክ ገባለት። የምኒልክ ዋና ጦር ህዳር 30 ጉሊማ ማዶ በትግሬ ምድር ሆረማት ሜዳ አላጌ ግርጌ ሌሊቱን እንዳደረ በማግስቱ ማለዳ የምሥራች መጣለት። ገበየሁ አባ ጎራው ከቀኝ አዝማች የታፈጸ ጦር ጋር የአምባላጌን ምሽግ ሰባብሮ የጣሊያንን ጦር በታትኖ ማጆር ቶዞሊን ገድሎ ለኢትዮጵያ ድል አስገኘ። ራስ መኮንን ግን ያለኔ ትእዛዝ ለምን አምባላጌ ላይ መታኮስ ጀምራችሁ በሚል መቆጣት ገበየሁንና ቀኝ አዝማች የታፈሰን ለጊዜው ያስራቸውም፣ ምኒልክ አባ ጤናው ከትልቅ ይቅርታ ጋር ወዲያው ፈታቸው፣ ሸለማቸው። የመቀሌና የአምባላጌ ተራራ ምክትል ጠቅላይ የጣሊያን ጦር አዛዥ ጄኔራል አርሞንዲም አምባላጌ ላይ ብቅ ካለ በኋላ ቶሎ ፊቱን አዙሮ ወደ መቀሌ ሸሸ። የኢትዮጵያችንም ጀግና እያባረረ ተከታተለው። ተከተል፣ ኋላ የቀረህ ቅረብ፣ ቅደም። ድንኳንና ጓዝ ነቃ የጦር አንቀሳቃሽ ሆንክ፣ ኢላላ ጠባቂ ሆንክ፣ ዘረፋ ከልካይ ሹምቤት ሆንክ፣ ገስጋሽ ፉካ ወጊ ሹምቤት ሆንክ፣ ቅደም ተብልሃል፣ ቅደም። ገበሬ፣ ነጋዴ፣ ቁማሽከር፣ ግንደበል ሊሆንክ፣ መልከኛ፣ ነፍጠኛ፣ ፈረሰኛ፣ ካህን፣ ሰሞነኛ ይሆንክ፣ ቀድመህ ገስግስ ተብለሃል፣ ገስግስ። ድዊ፣ ሕመምተኛና አይነውር፣ ደቃቃ ሽማግሌና ደቃቃ መበለት ካልሆንክ በቀር ለሹል የበቃህ ጋሜ አንድም እንዳትቀር። ሕመምተኛም ብትሆን በጸሎት እርዳኝ። ለአገርህ ለኢትዮጵያ በምታነባው እንባ እኔም አረሳህ፣ አንተም አትርሳኝ፣ በጸሎት እርዳኝ። ሴት ልጅ ሆንሽ ሁሉ በያለሽበት ባልሽን ወንድምሽን ከጦርነት እንዳይቀር ተቆጪ። የወንድ ልጅሽን ሞኔ ቆንጥጪ። አንቺም ከያለሽበት አብረሻቸው ተነሺ። ከአምባላጌ ድል በኋላ የምኒልክ ዋና ጦር ታኅሳስ 17 ቀን አዘዞ ምድር ዋዬ ገለምሻገር ደረሰ። ታኅሳስ 19 ቀን ዕዳ መሆኔ መሬት አራራ አምባ ጥግ ሰፍሆ ሰፈረ። ጦሩ የሰልፍ ትርኢት ሲያሳዩ አለ። ሎሚታው፣ ጫሜታው፣ ወፈላው፣ ኩፍታው፣ ከሌቻው፣ ለምዱ፣ ጎፈሩ፣ ጣፋ ብሩ፣ ጣፋ ወርቁ፣ ዝናሩ፣ ጎፈሬው፣ ጉድሩ፣ ሹርባው፣ ጎራዴው፣ ወጨፎው፣ ሰናድሩ፣ ጋሻው፣ ማስማስሩ፣ መድፉ፣ መትረየሱ፣ ስንቱ፣ ኧረ ስንቱ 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 በሰልፍ ተጎበኘ ተጎበኘ። ታኅሳስ 22 ቀን ዋጅራት ምድር አድመስኖ ላይ ሰፈረ። ታኅሳስ 30 ቀን የምኒልክ ጦር መቀሌ ገባ።
የመቀሌ ምሽካብ እጅግ ጠንካራ ነበር። ዙሪያውም ብዙ መድፍ ታልቦበታል። በቤተ ክርስቲያኑ ጣሪያ የጣሊያን ባንዲራ ተሰቅሎበታል። የምኒልክ ጦር 15 ቀን ሙሉ መቀሌን ምሽግ ከቦ የኮሎኔል ጁሴፔ ጋሊያኖን ሰፈር በጦር ጣር አሳሩን አስቆላው። ውሃ እንዳይጠጣ ጭምር የውሃ ቦዩን ዙሪያውን አስደፈነበት። ጄኔራል ባራቴሪ የጣሊያን ጦር ጠቅላይ አዛዥ ሲኞር ፊልተር የሚባል መልእክተኛውን እንታረቅ በሚል ቃል ከአድዋ ዋና የጦር ሰፈሩ ወደ መቀሌ ምኒልክ ዘንድ ላከ። መቀሌ ምሽግ የተከበቡ የጣሊያን ወታደሮች በውሃ ጥም ከሚያልቁ ምሽጉን ለእርሱ አስረክቦ በሰላም እንዲወጡ ይፍቀዱላቸው የሚል ልመና ነበር። ምኒልክ አባ ጤናም ፈቀደላቸው። መሳሪያቸውን ትተው እጆቻቸውን ወደ ላይ ሰቅለው ወደ መጡበት እንዲመለሱ ሸኝ ጭምር ሰጣቸው። የኢትዮጵያ ሰንደቅ ዓላማ መቀሌ ምሽግ ላይ ተተከለ። ድል የኛ ሆነ። ጠቅላይ አዛዡ ባራቴሪና ምክትል አዛዡ አልቤርቶኒ የኢትዮጵያ ጦር አይሏልና እንተራረቅ ብለው ለአገራቸው ጠቅላይ ሚኒስትር ለክሪስፒ ቴሌግራም ቢልኩለት በመቀሌና በአምባላጌ ላይ የጣሊያንን ክብር አዋርዳችኋልና ቶሎ አድዋ ላይ ባታሳድሱት ውርድ ከራሴ ብሎ መልስ እንደላከላቸው ተደረሰበት። ጥር 22 ቀን የምኒልክ ጦር ጉዞውን ወደ አድዋ አቅንቶ ህራህር ላይ ሰፈረ። የጣሊያን ጦር ከአዲግራት ወደ እንኪጨውት ቀረበ። ጥር 29 ቀን ቀድሞ ከጣሊያኖቹ ጋር የተባበሩት ራስ ስብሃትና ደጃዝማች አጎስ ከነሰራዊታቸው ለምኒልክ ገቡለት። ጥር 30 የምኒልክ ጦር ያሃ ሰፈረ። የካቲት 2 ቀን ገንደብታ ገብቶ አደረ። የካቲት 10 ቀን የምኒልክ ጦር አሳይ አባ ገሪማ ጉልት ደረሰ። የካቲት 14 ቀን የምኒልክ ሰራዊት አድዋ ሰፈረ። ጄኔራል ባራቴሪ አንድ የሰላም መልእክተኛ ነኝ የሚል ማጆር ሳልሳ የተባለ የአገር ተወላጅ የጣሊያን ወታደሮች በአሻባዙቆች ጋር ወደ ምኒልክ ቢልክ፣ ምኒልክ አባዳኝም ፊታውራሪ ሀብተ ጊዮርጊስን፣ ራስ መንገሻ አቲከምንና ራስ መኮንን ወልደ ሚካኤልን እንዲያነጋግሯቸው አዘዙላቸው። አመጣጣቸው ለሰላም ሳይሆን ለስለላ መሆኑ ተደረሰበት። ይሁንና ምኒልክ አባ ጤናም ምስጢራቸውን ካስወጣቸው በኋላ ወደ መጡበት በጤና መለሳቸው። ለኢትዮጵያ ወገን የጣሊያን ጦር ምስጢር መረጃ ሰነድ በውስጥ የሚያውቁ ታማኞቹ ሹማጋሚ ተስፋዬና አቶ አዋሎም ማጆር ሳልሳና ባልደረቦቹ ሰላዮች እንደሆኑ በምኒልክ ፊት ቀርበው አረጋገጡ። የካቲት 15 ቀን የጣሊያን ጦር ሰራዊት ከምሽግ ወጥቶ በታላቅ አጀብ ወደ ኢትዮጵያ ሰራዊት ማምራቱ ቢታይ፣ ምኒልክ ሰራዊቱን በየፈርጁ አደራጅቶ እንደ ተርባ አርብቦ በተጠንቀቅ አቆመው። የጣሊያን ጦር ግን መልሶ በየፈፋ ጉድጓድ፣ በየዓለቱ ዋሻ ጉድባው እንደ ቀበሮ ጎራ ከመቅጽበት ጠለቀ፣ እንደ መስጠበል አደፈጠ። የካቲት 22 በምሽት ሰዓት ሁለት የአገር ተወላጅ የጣሊያን ወታደሮች ጋሻ ባዙቆችና አንድ የጣሊያን ወታደር የኢትዮጵያን ወታደሮች አምሳያ ልብስ ለብሰው ወደ ኢትዮጵያ ጦር ሰፈር አድፍጠው ገብተው ጨለማ ለብሰው በኩለ ሌሊት ጦሩን ለማደናበር የቦምብ አደጋ ጣሉ። ባራቴሪ ምኒልክን በወጥመድ ጠልፎ የመውሰድ መላውን ሊፈጽም ያቀደው ይሆን? ሁለቱ ጋሻ ባዙቆች ከጣሊያኑ ወታደር ጋር ወዲያው ተይዘው ምኒልክ ፊት ቀረቡ። ማለዳ በአስር ሰዓት የካቲት 23 ቀን የአድዋ ጦርነት ተከፈተ።